ሰላም ተነስተልን ውድ የቻናላችን ቤተሰቦች፣ ከሰዓቱ መረጃ ጋር እነሆ መጥቻለሁ። የሰዓቱ መረጃ ትኩረት የሚያደርገው ከሰሞኑ በቲክቶክ በዩቱብ እና እንዲሁም በፌስቡክ ዙሪያ ላይ አንዳንድ ያልተገቡ ነገሮች፣ በተለይም አንዳንድ ክርስቲያንን ባይ ወገኖች ወይም ደግሞ ኢየሱስን አውቃለሁ ባይ ወገኖች እጅግ በጣም በሚያሳዝን ሁኔታ ወዳልተፈለገ አቅጣጫ ሲገቡ ብዙዎች እንግዲህ ለማረም ጥረት እያደረጉ ይገኛሉ። ብዙዎች በብዙ አንግል ሁኔታውን ለማረጋጋት ጥረት እያደርጋሉ። ነገር ግን አሁንም አዳዲስ አጀንዳ እየፈጠሩ የሰዎችን ከእግዚአብሔር መንግስት ለማራቅ በተለያየ መንገድ የጠላት ኃይል እንደተነሳ ባጭሩ ለማወቅ ይቻላል። ከባለፈው ሳምንት በአውታሩ ባወጣው በቁጥር 7 ባወጣው መዝሙር ዙሪያ ላይ ስለ ኢያሪኮ 1 2 3 4 5 እንዲሁም ደግሞ 6 7ኛው ላይ ወድቋል ብሎ አውታሩ በመዘመሩ አውታሩን ሲያብጠለጥል አንድ ወንድማችን አቤል አቡና ብሎ ራሱን የሚጠራው ብዙ ካወራና ብዙ ከተሳደበው ብዙ ካብጠለጠለው በኋላ እንግዲህ በርካታ ሰዎች እሱን በመተቸት ብዙዎች ለአንድ ሆኖ እንግዲህ ለአቤል አቡናን ሲተቹ ነበረ። አቤል አቡናም ስለ ኢያሪኮ የተናገረበት ነገር ወይም ደግሞ መዝሙሩን ቀለል አድርጎታል፣ እናም ኮንተንቱ እጅግ በጣም ዝቅ አድርጎታል፣ ኳሊቲውን ቀንሶብኛል አይነት ነገር ነው። በጣም በእውነት እንዲህ አይነት ነገር ለእኔ ስለ እግዚአብሔር የዘመረ አንድ ቃል እንኳን ብናገር ለእያንዳንዳችን ትርጉም አለኝ ብሎ ሌሎች በርካታ ሰዎች በአውታሩ ከበደ ሚኒስትሪ ዩቱብ ቻናል ላይ ገብቶ መዝሙሩን ሲያዳምጡ የተባረኩበትና እንዲሁም ደግሞ ብዙ ሰው ብዙ ቪው እና ብዙ ኮሜንቶች ብዙ ሰዎች ከአውታሩ ጋር እንደነበሩ ከእግዚአብሔር በመቀጠል በርካታ ሰዎች አውታሩን እየደገፉ እንደሚገኙ ከኮሜንቶቹም ጭምር ለመረዳት ይቻላል። በዚሁ ጋር የተያያዘ አውታሩ ከበደም ለአቤል አቡናም እንዲሁም ደግሞ ሌሎችም የእሱ ደጋፊዎች ያን ያክል የሰላ ትችት አልሰነዘረም። ነገር ግን እሱ ቀጥሏል፣ ኖርማሊ መዝሙር መዘመሩም ቀጥሏል። እንዲሁም ደግሞ ጠላት የሚለውን አትስሙ አይነት አስተያየት በመስጠት ብቻ ነገሮችን ቀለል አድርጎ፣ ነገር ግን በዝማሬና እንዲሁም ደግሞ በተለያዩ መንገዶች አውታሩ አገልግሎቱን የቀጠለበት ሁኔታ ነው ያለውና እኔ ግራ የሚገባኝ ከእነኚህ አቤል አቡና በምን መስፈርት ነው እሱ ራሱ አውተር ለመሆን የሚሞክረው? ሰው በሚያወጣው መዝሙር ላይ፣ ሰው በሚያወጣው በሚናገረው ቃል ላይ እሱን ኤዲተር ያደረገ ማን ነው? አርታኢ ያደረገ ማን ነው? እንዲሁም ደግሞ ይሄ በደርግ ጊዜ የነበረ ሶስተኛ ወገን እንዲያጣራ ይሄ በፕሬስ ነጻነት ላይ ሰዎቹ እኮ የመናገር መብት አላቸው። የትኛውን ወንጌልን በፈለጉት መንገድ ሰዎች ስለ ወንጌልም ሆነ ስለ የትኛውም ነገር ሀሳባቸውን በነጻ የመግለጽ መብት አላቸው። ይሄ በፍጹም አንድ ሰው ከሜዳ ተነስቶ በእኔ መንገድ ካልገለጽክ ትክክል አይደለህም በማለቱ በፍጹም ይሄ አንደኛ የህገ መንግስቱም የኢትዮጵያ ህገ መንግስትም ባይብልም አይናገ። ምክንያቱም እኔ በክርስቶስ ነጻ የሆንኩ ሰው ነኝ እና ይህንን ነጻነት በመጠቀም ደግሞ የህብረተሰቡን ሞራል እንዲሁም ደግሞ በገላትያ 5:21 ላይ ያለውን የመንፈስ ቅዱስ ፍሬዎችን ሳላልፍ እንዲሁም ደግሞ የእግዚአብሔር 10ቱ የሙሴ ትእዛዛቶች አሉ። እነዚህን ትእዛዛቶችን ሳልጥስ የእግዚአብሔርን ቃል ሳልጥስ የፈለግኩትን ብናገር እንዲሁም ደግሞ ለሰዎች በሚገባው ቋንቋ ወንጌልን እንዲሁም ደግሞ የእግዚአብሔርን ቃል ብናሰርጽ ምን እንኳ ጉዳት የለም። ነገር ግን አንዳንድ ሰዎች ከሜዳ ተነስቶ እንዲህ አይነት ነገር ሰዎቹ አዳዲስ ፈጠራ በፈጠሩ ቁጥር ራሳቸው ምንም አይነት ነገር ፈጠራ ላይ ሳይሰማሩ ምንም አይነት ነገር ፈጠራ ላይ የፈጠራ ስራዎችም ሆነ በመንፈሳዊም በሌላውም በዓለማዊም ሆነ ምንም አይነት ሳያመጡ ነገር ግን በትችት ብቻ ጊዜያቸው የሚፈጁ አሉ። ይሄ በፍጹም በእውነት ይሄ ከኢትዮጵያ ምድር መወገድ አለበት። ትችት ኖርማል፣ በነገራችን ላይ ኖርማል ነው።
ትችቱ ግን ኖርማል ሲሆን ያ ማለት ሁሉም ሰው ሲተች እንዲሁም ደግሞ በተለያየ መንገድ ተቀባይነት ማግኘት ሲያጣ ትችቱ ኖርማል ይሆናል። ነገር ግን ከዛ ውጪ ሰዎቹ አዲስ ነገር በፈጠሩ ቁጥር ለትችት መሮጥ ነው። እናም ቁጭ ያሉ ሰዎች ማንንም ይነካቸው የለም፣ ማንንም እናገራቸው የለም፣ ማንንም ምንም ነገር የሚላቸው ሰዎች የሉም። ነገር ግን ሰዎቹ አንድ ነገር በፈጠሩ ቁጥር አንድ አዲስ ነገር ይዞ በመጡ ቁጥር እንዲህ አይነት ነገር ይዞ ሚዲያ ላይ ብቅ ማለታቸው በጣም በእውነት ምን ያህል እርስ በርሳችን አንዱ ለአንዱ ጉድጓድ የቆፈረ እንደሆነ ነው በጣም የሚያሳየው። እና ይህ አይነት ነገር በፍጹም ሊቆም ይገባል የሚል ሀሳብ አለ። እናም የአቤል አቡና በጣም በእርግጥ ብዙ ሰዎች ስለተቹት፣ ብዙ ሰዎች ብዙ አይነት ማስተካከያ ሀሳቦችን ስለሰጡት ብዙ ከዚህ በላይ ብዙ ነገር ማለት አልችልም። ነገር ግን አቤል አቡና በተቻለ መጠን ታዋቂ ለመሆን ከፈለግ በእንደዚያን መንገድ አይደለም ታዋቂ የምትሆነው። እናም አውታሩን እንደው በእውነት ኢየሱስ ቃል በቃል የተገለጸው አውታሩን እንደ ከኢየሱስ አስበለጣችሁ። እኛ መች ከኢየሱስ አስበለጠን? እኛ መች ከኢየሱስ አስበለጠ? ኢየሱስ እኮ የጌቶች ሁሉ ጌታ ነው። ከሰማይ በታች ከሌላ ተመሳሳይ አቻ የሆነ ስም ተወዳዳሪነት ያለው ስም የሌለው ስም ከስሞች ሁሉ የበላይ የሆነ ስም ነው። እንደ ስሙ ራሱ ማለት ነው። እንኳን ኢየሱስ ስሙ ራሱ ከስሞች ሁሉ በላይ የሆነ ስም ነው እና አውታሩ ደግሞ የዘመረው ስለ ኢየሱስ ክርስቶስ ነው። ስለ እግዚአብሔር ታላቅነት ነው። ስለ እግዚአብሔር አዳኝነት ነው። ስለ እግዚአብሔር በድሮም አሁንም እንደሚሰራ ነው የገለጸው። እና ይሄ ደግሞ በየትኛው መንገድ አውታሩን ለትችት የሚዳርግ ነገር አይደለም በሚል ነው ብዙዎች ከአውታሩ ጎን ቆሞ ለአውታሩ ሲኮራ። አውታሩ እኮ ቢያጠፋ እኔም ተቸዋለሁ፣ ሁላችንም እንተቸዋለን። ሁሉም በኢትዮጵያ ውስጥ ያሉ ዩቱበሮች ትቸዋል ይታችሁታል። ለምን? በነገራችን ላይ አውታሩን ደግሞ በጣም በሚገርም ሁኔታ የአውታሩ ኦርቶዶክሶችም ጭምር ለአውታሩ ጠበቃ ሆኖለታል። ለምክንያቱም እሱ የሚያስተላልፋቸው መልእክቶች የሚዘምራቸው ዘማሪዎች እንዲሁም ደግሞ አጠቃላይ ባይብሊካል ናቸው። በጣም በሚገርም ሁኔታ ባይብሊካል ነው። ባይብል ቤዝድ መጽሐፍ ቅዱስ ቤዝድ የሆኑ መዘማሪዎች ስሎ መዝሙሮች እና እንዳሁኑ ለመድረክ ላይ ብቻ አዋራጭ አጨሶ እንዲሁም ደግሞ ይሄ የተለያየ ሞቅታ ብቻ እንትን ተደርገውበት የሚያልቁ ወይም ደግሞ የሚያልፉ መዝሙሮች አይደሉም። ትውልድ ተሻጋሪ ናቸው። የአውታሩ ቁጥር አንድ ጀምሮ እስካሁን ድረስ ያለው ሁሉም ይሰማል። ሶ የሚቀበለውን ፓርቲ ይቀበላል፣ የማይቀበለውን ፓርቲ ተውታል። ሶ ዛት ይሄ ነው እንጂ የሆነ በጣም በሚገርም ሁኔታ እነኚህ ወገኖች ከሌሎች እንኳን ከፕሮቴስታንት ውጭ ያሉ ወንጌል አማኞች ውጭ ያሉት እንኳን አውታሩን በእውነት በጣም ሲደግፉትና እንዲሁም ደግሞ ከጎኑ ሲቆሙለት ነው እኔም የተመለከትኩትና ይህ አይነት ነገር በእውነት ይሄ ሊበረታታ የሚገባ እንጂ በፍጹም ከኛው ወገን ወጥቶ ደግሞ እንደ ክብርት ራስ ላይ መጫር፣ ራስ ላይ ጠብ መጫር፣ ራስ ላይ የማይሆን ነገር እኔ ብቻ አውቃለሁ እኔ ብቻ እኔ ካላወቅ ወይ ደግሞ እኔ ሪኮግናይዝ ያላደረገ ወይም ደግሞ ወይ የኮምፒውተር ችሎታ ኖሮ እኔ ዲት ለምን አላደረገ ወይ ለምሳሌ አንዳንድ ጊዜ በድርድር ጊዜ የሆነ ስራ ለመስራት በድርድር ሳትስማማ ስትቀር ኖርማሊ ወደ እንደዚህ አይነት ነገር የማይሆን ነገር ተችቶ ስም ወደ ማጥፋት ምናምን ሊሄድ ይችላል። እናም አሁን አውታሩ ኢትዮጵያ ውስጥ ቢሆን ኖሮ አቤል አቡናን በስም ማጥፋት መክሰስ ይችላል። ስም ማጥፋት ወንጀል ነው። ይሄ በጣም አውታሩ ምንም ያደረገ እንትን የአውታሩን ስም አንስቶ የአውታሩ ስራ ላይ ይሄ ነው በእውነት ፖዚቲቭሊ ይሄ ነው ይህን ቀጣይ ላይ ማስተካከል አለበት ብሎ ቢተች ወይም ደግሞ ኖርማል ትችት ቢያቀርብ በጣም ወል ነው። እናም ስለ እያርኮ አንስቶ መናገሩ እያርኮ እኮ አንድ ጊዜ ዞሩ የእግዚአብሔርን ታቦት ተሸክሞ ማለት ነው። ሰዎቹ አንድ ጊዜ ዞሩ፣ ሁለት ጊዜ ዞሩ፣ ሶስት ጊዜ ዞሩ። አሁንም አልተሰበ እናም አሁንም አልፈረሰችም። አራተኛ፣ አምስተኛ፣ አሁንም ስድስተኛ ላይ ዞሩ። አሁንም ከዛ መጨረሻ ላይ ሰባተኛ ላይ እየጮሁ ዞሩ። እያርኮ በጩኸት የፈረሰች ከተማ ነች። ሶዛት ያ ማለት የእግዚአብሔር ኃይል በወቅቱ ምን ያህል ከኢያሱ ጋር እንደነበረም እና እንዲሁም ደግሞ ከሰው ልጅ ጋርም በቅርበት
በቅርበት እንደምስ አሁንም የእግዚአብሔር መንፈስ ከሰው ልጆች ጋር በቅርበት ይሰራል አሁንም ይሰራል ያንንም ይሰራው ኃይል አሁንም ይሰራልና በፍጹም ናአቤል አቡና የሄደበት መንገድ በፍጹም ትክክል አይደለም የሚለውን እያቀረብኩኝ በክፍል 2 ላይ ደግሞ በሰሞኑ ደግሞ አማን ሻሎም ዙሪያ በጣም ያዘጋጀሁት ምርጥ መረጃ አለ በሱ ዙሪያም በክፍል 2 ይችላልችሁ መጣ ይሆናል በቀጣይ እንድስከምን ነገር እንደረስ መልካም ቆይታ ሀገራችን ኢትዮጵያን እግዚአብሔር ባርካት ቸር ሰንብቱ።